መንግስት አላረፈም አልዘገየም እንዳልኩት በመጀመሪያ አመት ነው የጀመርነው እየቀጠልን ነው ያለነው የመጀመሪያ አመት ከዛ በላይ መሄድ እንደማይቻል ብዙ አሳትፈናል ሳይንቲስቶችም ሳይቀር ከዚህ በፊት እዛ በአገሬ ላይ ሆኜ በቴሌቪዥን ብቻ እያየሁ ነበር አሁን እዚህ በእግሬ መጥቼ እዚህ ስላየሁ በጣም ደስታ ነው የሚሰማኝ ያለኝ ከተበቅነው በላይ ነው ደስታችን በቲቪ ያየነው ደግሞ በአካል አይተናል በጣም ደስ ያለኝ ልዩ ስሜት ተሰምቶኛል በቃ ነው ባግዛቸውላ ደስ ይለኛል እንደ እንትነነት ማለት ነው በጣም ለየት ያለ ስሜት ተሰማኝ በርቱ ነው ማለት ነው ምሰሙኝ ሆነ በርቱ ማለት ነው 5250 ነው 6000 ይሄደው 750 ሜጋዋት ስስኛ ጨምረናል ዋጋል ጨምረናል 80 ሚሊዮን እንዳለ ሆነ የሷት ወጣ 50 ዋጋ ወደ 13 ቢሊዮን ነው የሚሆነው ስለዚህ በአገር ስናየው ቁጥባን ያለው 93 ሚሊዮን አይደለም የሚሆነው በ80 ሚሊዮን ይዘን ነው ይሄን የጨመርነው በኢንጂነሪንግ ስራ ላይ በመስራት ማለት ነው ከዛም አልፎም ቅናሽም አግኝተናል ወደ 5.6 ቢሊዮን የሚሆን ቅናሽ አለ ከስራው የስን ከፍለው ማለት ነው ወደ አገር ውስጥ ወደ ከሳሊኒ ወደ ብረታብረትና ኢንጂነሪንግ ስንት እናረጋው 56 ቢሊዮን ያገኘነው አለ ያው ለውጡ ማለት ነው በገንዘብም ያው አግራ ዋናው እንትኑ ያው የራሳችን አቅም መገንባት ነው በገንዘብም ተጠቅመናል ቆጥበናል ያው ኦሪጅናሉ ነው 80 እንጂ ከመጀመሪያው ኮንትራክትም ለውጥ አለ ማለት ነው ዝም ብለ በድምር ወደ 20 ሚሊዮንም አሻሽለናል ማለት እንችላለን 5.6 ያው ቅናሽ ናት ከ80 የ13 ግን ለሀገራችን ትርፍ አገኘን ማለት ነው የኢንጂነሪንግ ለውጥ በማምጣት ይሄም የብረታብረት ኮርፖሬሽን የራሱ ትልቅ ድርሻ የነበረው ነው በሱ ይሄ ኤሌክትሮሜካኒካል ያለው የኛ ኃይል በማስገባታችን አማራጮች መጡ በዚህ የቴክኖሎጂ ለውጦችን አካሄደናል የቴክኖሎጂ ለውጦችም ያው እነዚህ በመግባታቸው የመጡ ናቸው እነዚህ ወደ 6000 ሄደው ድግዱ እሱ ነው ቦታውም አልተቀየረም 5250 ተብሎ ነው የወጣው ወደኛ ኃይል سنቀይረው ግን የኢንጂነሪንግ ስራ መጣ ማለት ነው የቴክኖሎጂ መጣመጡ እነሱ ጋር ካሉት ሰዎች ጋር ሆኖ የውጭ ደጋፊዎቻቸው የኛም ያው መንግስት ፍላጎት ተስተዋውስ ከሆነ ፕሪሚየር መለስም ያው ውጭ በከተቻለም ቀንሳለን ግዜውም ማሳጠረን ፕላስ ኃይሉም ጨምራለን የሚል ነበር ማክሲማም ከፍ ማድረግ የምችለው ምክንያቱም ይሄን ትልቁ ግድባችን የሚል የነበረ ነው በዛ ስሌት ነው ይሄን ነው ተላላ እንትሩ ወደ ፍተሻ ነው የገባነው Colombia va a ver Colombia
ደስታ ነው የተሰማኝ። ከዚህ በፊት በቴሌቪዥን ያየሁትን ማጥቼ ባይኔ ሲያይ በጣም ደስ ነው ያለ። አዎ ለመጀመሪያ ጊዜ ነው መጣሁኝ። አሁን ከፍተኛ ደስታ ነው የሚሰማኝ። እዚህ መጥቼ ይሄን ማየት በጣም ከፍተኛ ደስታ ነው። በጣም ነው ደስ አለኝ። በጣም ደስ አለኝ። ኩራት ነው የተሰማኝ። በጣም ደስ ይላል። አሪፍ ነው። በጣም ደስ ይላል። አቀባበለው ምኑ ኤን አይተናን የማናቀው ነገር አይተናል። በጣም ደስ ይላል። ማክሲማይዝ እናርገው ነው ይሄ ግድብ። ይጣራላ በሁሉም ፍሮንት ነው የተገባው። በአቅምም በወጪም በኤነርጂም የማመንጨት ማክሲማይዝ እናርግ ነው። ስለዚህ በዚህ ፍሮንትም በሱም ሄደናል። 6000 የተደረሰው ፍተሽ ተፈትሾ ነው። ናኛ አቅም በመግባቱ ገና በመጀመሪያው አመት ይሄ መፍቻ አመጣ ማለት ነው። በዚህ ይሄ ለሁሉም የተሰጠ አሳይመንት ነው። ለሳሊኒም ለኮንሳልተንቶቹ ብዙ ማዋጭ አይደለም ሲሉት የነበረ ነው እነሱ። ከዛ በላይ ሄዱ የሚልስ ሰጥተናልኛ። ከዚህ ከ5250 በላይ መሄድ አይችልም ወይ ግድ? እሱ ነው ወይ መጨረሻው የሚለው እንዳይመልጠን አሁን እንዳይመልጠን። ስለዚህ ፍርስት ይር ነው የተሰራው የመጀመሪያው አመት። ስለዚህ እነሱ ብዙ ሰሩ። ከዚህ በላይ ሊሄዳው ይችላል። የኛዎች ከገቡ በኋላ ይሄም አሳይመንት ለነሱም ተሰጣቸው ማለት ነው። ስለዚህ ኤሌክትሮሜካኒካል ያው ተርባይን ያለው የነሱ ስራ ነው። ወሮል እናንተ ማምጡ ተባሉ። ስለዚህ ፈልገው የቴክኖሎጂ ያልኩት ለውጦች አሉ፣ ግን ወደ 6000 መጣ። ስለዚህ ተጨማሪ አቅም ማክሲማይዝ በዚህ የተወሰነ እድል አሁንም አለን የመጨመር ገና እና ያው አለ እንጂ የተወሰነ የመጨመር እድል ማለት 6000 ማላቆም ነው። ከዛ መጨመር የሚቻል ከሆነ ያው የኢንጂነሪንግ አሁን ግድቡን ቀይሮ ነው። ያኛው ከዲዛይን ጋር የተያዙ ስራዎች ነበሩት። የተወሰነ የዲዛይን ለውጦች ማድረግ ነው ወደ 6000 ያመጣ ነው። አሁን ግን ባለው ዲዛይን ማለት ነው ባለው ዲዛይን መጨመር። ስለዚህ ይሄ መንግስት አላረፈም፣ በእንትኑ አልዘገየም እንዳልኩት። በመጀመሪያው አመት ነው የጀመርነው፣ እየቀጠልንም ነው ያለነው። የመጀመሪያው አመት ከዛ በላይ መሄድ እንደማይቻል ብዙ አሳትፈናል ሳይንቲስቶችን ሳይቀር፣ በዚህ ሃይድሮ የሚታወቁ ሳይንቲስቶች። ኋላ ግን እነሱም ተቀብለውታል ማለት ነው። እነዚህ ኮንትራክተሮች አሳማኝ የሆነ ሶሉሽን የመጣው አሳማኝ አቻላ እንደነ እነሱም የሚያውቃቸው በአለም አቀፍ መድረክ የሚያውቃቸው ሳይንቲስቶች ኢንጂነሮች የተሳተፉበት ስለነበር እነሱንም አሳትፈን ስለነበር ተግባቡ ማለት ነው። ሶሉሽን የኢንጂነሪንግ ነው እንዳልነው በፖለቲካው ሳይሆን መግባት አንችልም። 7000 8000 ካላመጣህ ልትለው አትችልም።